የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ ለዶች ቬሌ እንደተናገሩት ህዋት ጥቅምት 24 2013 ዓ.ም ተመረተ የመከላከያ ሰራዊትን በድንገት ከኋላው ከወጋው በኋላ በአቅራቢያው የሚገኙ የአማራ ክልል ከተሞችን ለመቆጣጠርና በሀገሪቱ አጠቃላይ ቀውስ የመፍጠር ፍላጎት ነበረው። የተነግ ጁንታ ቡድን ይህገ መንግስታዊና ህገወጥ ድርጅት መሆኑን በግላጭ ያሳየበትና በግፍ በፍጹም ለሰው ልጅ ማይገባ ለዛውም ለበላ ለጠጣ ለሰራ አብሮት ለኖረ ሰራዊት ማይገባ ድርጊት ፈጽሟል። ይህም ብቻ መፈጸም አይደለም፣ ቀጥታ ወደ አማራ ክልል አዋሳኝ አካባቢዎች በመቅረብ በሚኒሻና ልዩ ኃይላችን ላይ እና በአካባቢው ማህበረሰብ ላይ ውጊያ ከፍቶ በዛን ሁለት ሌሊት ጎንደርንና የወልዳያን አካባቢ በመቆጣጠር ግስጋሴውን ወደ ቤተ መንግስት ማድረግ ፍላጎት የነበረው እንቅስቃሴ ነው። የኢትዮጵያ መንግስት በትግራይ ህግ የማስከበርና የህልውና ዘመቻ ብሎ የጠራውን ጦርነት መቋቋም ሲሳነውና ሽንፈት የማይቀር መሆኑን ሲያውቅ ቡድኑ በማይካድራ ሁመራና ሌሎች አካባቢዎችም በንጹሃን ዜጎች ላይ ዘርን መሰረት ያደረጉ ጅምላ ግድያዎች መፈጸሙንና ቀደም ሲል ቡድኑ አደራጅቷቸው ነበር ባሏቸው ኃይሎች ተገድለው ከተገኙ የማይካድራው የጅምላ መቃብሮች ተጨማሪ በሌሎች አካባቢዎች የጅምላ መቃብሮች እየተገኙ መሆኑን የንጹሃን ሟቾች ቁጥርም አገር አቀፍና ዓለም አቀፍ የሰብአዊ ተቋማት ካረጋገጡት ከ600 ወደ 1000 ከፍ ማለቱን አብራርተዋል። በዚህ ጊዜ ሂደት ሲሸነፍ ማይካድራ ላይ ማንነትን መሰረት ያደረገ በተለይም አማራን የለየ ወደ ሺዎች እያሻቀበ ያለ የሰው ቁጥር በግፍ ሲቪል አልብሶ የራሱን ወታደሮች የራሱን ልዩ ኃይሎች እየገደለበትና በመኪና አነስቶ ወደ ጅምላ መቃብር ሰው አይደርስም ብሎ ወዳሰበበት የወረወረበት ሁኔታ ከአንድም ሁለት ሶስት የጅምላ መቃብሮች ሁመራ አካባቢም ላይ የጅምላ መቃብር የተገኘበት ሁኔታ ነው ያለው። አሁንም እየተገኘ ነው ያለው። ገና አካባቢዋ እየታሰሰ ነው ያለው። በማይካድራ ስለነበረው ጭፍጨፋ ከሞት የተረፉትን ሲያክሙ የነበሩ የአይን እማኝ የሕክምና ባለሙያዎች እንደዚህ ያስታውሳሉ። ምናልባት በህይወቴ እንደዛ በአንድ ቀን ውስጥ አጋጥሞኝ አይቼ አላውቅም። ምናልባት ካልተሳሳትኩኝ በአንድ ቀን ብቻ 120ዎቹ በአንድ ጊዜ መጥተዋል። ቀኑን ሙሉ ግን 220 በላይ ሙማንን አይተናል። በዛን ዕለት አንገታቸውንና ጭንቅላታቸውን የተመቱ ነበሩ። ብዙሃኑ በገጀራ በመጥረቢያ ምናምን የተመቱ ናቸው። በጥይትም የተመቱ ነበሩ። ማይካድራ ላይ ያየነው ነገር በጣም አስቸጋሪ ነበረ። በህይወቴ እንደዚህ አይነት ነገር አሳልፌም አላውቅም። አንገታቸው ላይ ተመተዋል፣ እግራቸው ተሰብሯል። እናት ልጇን አጣሷም ተመትታ መጣለች። ከሁለት ከሶስት መቶ ሰው በላይ ነው። በህክምና እንኳን ቸስት ቲዩብ የገባላቸው ብዙ ናቸው ያሉት። ጉዳዩን በተመለከተ የኢትዮጵያ የሰብአዊ መብት ድርጅቶች ህብረት ዳይሬክተር አቶ መስዑድ ገበየው ተመሳሳይ ሪፖርቶች በአፋርና በትግራይ ክልል አዋሳኝ አካባቢዎችም እንደደረሳቸው ጠቁመው ከሌሎች አቻ ተቋማትና ከመንግስት ጋር እየመከሩ እንደሆነ ገልጸዋል። እዚህ ጋር በተገናኘ እንዳልኩ ያው አንዱ ምርመራ እናደርጋለን ከተወሰኑ ከነ ኢሰመጉ ለእርስ ፎር ሂማን ራይት እና ደግሞ ከሌሎችም ዓለም አቀፍ ፓርትነሮች ጋር እየሰራን ነው። አሁን ያንንም ሌላም አሁን ትላንትና ራሱ በዚህ በአፋርና ትግራይ በሚዋሰኑበት አካባቢ እንደዚሁ በጣም ብዙ ሰው ያለበት ሪፖርት ደርሶኛል። ዳይሬክተሩ አያይዘውም አስተማማኝ የደህንነት ዋስትና ሲያገኙ ባለሙያ ወደ ቦታው በመላክ ጉዳዮችን በጥልቀት ለመመርመር መዘጋጀታቸውን አመልክተዋል። አሁን እኛ ፕሮቴክሽን የለንም። ይሄ ወደዛ ለመላክ መንግስት ፈቃድ ሳይሰጥ ደብዳቤ ሳይሰጥ የሚያጅብት በቃ የሚያደርግልህ ሰው ሳይኖር እንትን ማለት አትችልም። እና እሱን አሁን እየተጠባበቅን ነው እንጂ ጊዜ ትንሽ መውሰዱ አይቀርም። እና በዚህ ሁኔታ ላይ ነው ያለው። ማለት አቤቱታዎቹና ሪፖርቶቹ ይደርሱና እነዛን ሪፖርቶች እየተቀበልን አሁን ያልኩን ከመንግስት ሰዎች ፈቃድ እንዲሰጡንና በዚህ መልክ እያደረግን ያለ ነው። እና ሰች የተጨበጠ ጃኪን ላይ የለም። ግን በቅርቡ ምርመራ አድርገን ኮሚሽኑ እንደሰራ ዝርዝር ያለ ነገር ተጠያቂነት እንዲመጣ ወደ ፍርድ ቤት ለመውሰድና ፍርድ ቤት ቀርቦ እንደ ማስረጃ ሊሆን የሚችል አይነት ስራ ለመስራት ነው እያሰብን ያለ ነው። በማይካድራ ከ600 በላይ የአማራ ተወላጆች በጅምላ ተጨፍጭፈው መገደላቸውን የኢትዮጵያ የሰብአዊ መብት ኮሚሽንና አምነስቲ ኢንተርናሽናል ማረጋገጣቸው ይታወሳል። ዓለምነው መኮንን ለዶቸ ቬሌ ራዲዮ ባህር ዳር።